ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። የዛሬው የጨዋታ እንግዳ ዝግጅታችን በህዝብ አጠራር የታህሳስ ግርግር በመባል በሚታወቀው በታህሳስ ወር 1953 የተመከረውን የመፈንቅለ መንግሥት ወቅት በተለያዩ ጊዜያት ቃለ መጠይቅ ያደረግንላቸው እንግዶቻችን ያዩትን የሰሙትን የነበሩበትን ባጫወቱን ልክ ሁኔታውን ያስታውሳል። ዛሬ የምናቀርባቸው ደጃዝማች ወልደሰማያት ገብረወልድ የመፈንቅለ መንግሥቱ ዋና ጠንሳሽ ከሚባሉት አቶ ግርማሜ ነዋይ ጋር አብረው ሰርተዋል ወዳጅም ነበሩ። በሌላ በኩል በመፈንቅለ መንግሥቱ ህይወታቸውን ካጡት የመንግሥት ባለስልጣናት ጋር በቅርብ ሰርተዋል። ደጃዝማች በእለቱ ያዩትንና የተመለከቱትን በተጨማሪም በሳቸው አተያይ መፈንቅለ መንግሥቱ በአንድ በኩል ሳይታሰብበት በግፊት በተለይ ኮሎኔል ወርቅነህና ጀነራል ጽጌ ዲቡን በሚመለከት መግባታቸውን፣ በሌላ በኩል ኢትዮጵያ ከሶቪየት ህብረት ያገኘችው የልማት እርዳታ በምዕራብ ኃይል አገሮች በበጉ ባለመታየቱ በመፈንቅለ መንግሥቱ በተዘዋወሪም ቢሆን እጃቸው ነበረበት በሚል የሚሰጡትን ግምገማ ይህን ማጥናት ያስፈልጋል ብሎ በማሳሰብ ከሳቸው በተጨማሪም በዚህ ጉዳይ ላይ መጽሐፍ የጻፉት አቶ ብርሃኑ አስረስ እንግዳችን ነበሩና እሳቸውም የነበሩበትንና የዓይን ማኝነታቸውን እንዲሁም አምባሳደር ዘውዴ ረታና አምባሳደር አህዱ ሳቡሬ በጋዜጠኝነት ሌሎች እንግዶች በዚህ ወቅት የተመለከቱትንና ያዩትን ያጫወቱንን ይዘን በተከታታይ ዝግጅቶች እናቀርባለን። አሻም የተከበራችሁ አድማጮቻችን የዛሬው የጨዋታ እንግዳ ዝግጅት ልዩ ነው። እንደሁል ጊዜውም ከኛ ጋር የረፍት ጊዜያችሁን ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። ደጃዝማች ሚኒስትሮቹ በዚህ ጊዜ ያው ገለዋቸዋል። አዎ ገለዋቸዋል። እነሱ እንግዲህ ሲገሏቸውም በኋላ ነው የምሰማው። እንግዲህ ተስፋ ሲቆርጡ ተስፋ የቆረጡት ቆይ ከመድረሴ በፊት ደረጀ ኃይለ ማርያም ሻምበል ደረጀ ኃይለ ማርያም ደጃዝማች ኃይለ ማርያም ማሞ ልጅ ነው። እሱ ሃይረር አካዳሚ ምክትል አዛዥ ነው። እዛ ሆኖ ኩው ሲሰማ ሲገሰግስ ይመጣና ከናዝሬት ይሄ ባለጎማ እንትናል ታንክ እሱን ይዝና በቀጥታ መጥቶ አሁን ጀነራል ዳገማ በዛ ገብቶ በዝሳቸው ምትርፈን መጀመሪያ እሱ ታንኩን ይዞ በቀጥታ ሄዶ የዩኒቨርሲቲውን ፍለፊቱን በር በታንክ ሰብሮ ይገባ። እሱ በታንክ እሱ ሰብሮ ገብቶ ይሄ ሰንደቅ ዓላማ የሚሰቀልበት ይሄ እንደ መሰላል ያለው እዛ ጋር ግና እንትኑን ከፍቶ የታንኩን ወጥቶ ዲጂን ሰት ሲል ከላይ ተኩሶ የገደሉት ከላይ ተኩሶ እና እሱ ነው አከሸው። በቃ ያን ሰብሮ ሲገባ አሁን ዙሪያውን ለመክበብ ጀነራል ዛግማ ነው እንትኑ ያዘው። ዙሪያውን ቢከቡት ኖሮ ሊወጡ አይችሉም። እሱ በቀጥታ ሄዶ ያንም ዩኒቨርሲቲውን ፊት ለፊት ሰብሮ በታንክ ገብቶ እዛ ሰንደቅ ዓላማው ጋር ወጥቶ እንትን ሲል ያን ጊዜ ከሸፈ። ያን ጊዜ ነው እንግዲህ የፈጆቹ ኋላ የሸሹ በአፍንጮ በር አልተከብ ዙሪያውን አልተከበበም ቤተ መንግስቱ ሰብረው በዛ የተረኩት በዛ ወጡ። እንግዲህ አሁን ይሄ ነው እንግዲህ ትክክለኛውን ደግሞ እዛ ውስጥ ያለውን በስተኋላ በዝርዝር ልዑል ራስ ምሩ በዝርዝር ለኔና ለቀኛ ዝማች ወልዳ ማኑኤል በልዑል ራስ ምሩ እና ስለ እሱ ጉዳይ ስለንነጋገር እኔና ቀኛ ዝማች ወልዳ ማኑኤልን ጠዋት ጠዋት እየጠሩ እንትን ይደሩ ነበረ። ራስ ምሩ በደርግ ጊዜ ማለት ነው። አሁን የታህሳሱን ዝርዝር አድርገው ነገሩናል። የዚህ የደርጉ ጊዜ ምን እንደሆነ ያውቁታል። ታዲያ ሁለቱንም ጥሩ አድርገው ለኛ ነገሩናል። ለምን አይነግሩንም ታዲያ? አዎ አሁን እሱ ያኔ በምንመላለስበት ጊዜ ምን ብለው ነው ስለ ታህሳሱ የነገሩን? ራት በልተን ወደ መኝታ ቤት ሳንሄድ አጋፋሪያችን አሉ። እንግዲህ ልዑል ራስ ምሩ እንደ ጃንሆይ ራሳቸውን አንቱ እንዲአንቱ ተላልፎ ነው የሚናገሩት እና አጋፋሪያችን መጥቶ ከመንግስቱ የላከነን የሚሉ ክብር ዘበኞች መጥተው እንግባ ይላሉ
እናስቀባቸው ይብለው እንዴ ምንድነው መንግስቱ ለምን ስልክ አልደወለልኝም እሱ ራሱ እና ምንድነው መልክቱ በሏቸው ሲሉ ግዜ እኛው ራሳችን ነው ተመልሰው ሄደው ሲነግሯቸው እኛ ራሳችን እንንገራቸው የለም ንገሩን ብሏቸው እንቢ ሲሏቸው አታስቀቡ ብሏቸው ይሄዱና ትንሽ ቆይተው ይመለሳሉ መልክተኞቹ አዎ ይመለሱና አሁንም እባኩ ይምጡ በጠና ታማዋል ሚስሮቹ ሁሉ ዛ ተሰብስበዋል እርሶ ብቻ ነው የቀሩትና የጠብቆታልና ቶሎኑ በጠና ታማዋል እቴጌ አዎ እቴጌ ይሏቸው ሲሏቸው እኔ ሐኪም አይደለሁም አት መጣለሁ ደውልልኝ በሉት እና አሁን አልመጣም እኔ መጥቼ ምን ጥቀማለሁ እኔ ሐኪም ተጠራጠርኩ ተጠራጠርኩና እንዲህ ብላችሁ ንገሯቸው ለምን አረ ምን አይነት ናቸው ክብር ዘበኞቹ ስል የክብር ዘበኛ ፖሊሶች ናቸው ፖሊሶች ጥብጣ በያረጉ ጦር ሰራዊቱን ሁሉም አለው ፖሊስ አለ ሚሊተሪ ፖሊስ የሚባል እነሱ ናቸው አሉኛ ነገር አለ ያገር ማሜ እዚህ ነው እና ነገር አለ ብዬ እንትናል እንብያልኩ እንትኑን ከዛ በኋላ ያለውን መሳሪያ ሁሉ ለሴት ሳይቀር አደልኩና ንቅታችሁ ጠብቁ ብዬ ዙሪያው ቤተስታው ጠብቁ ብዬ ያው አርጋራ ሆነ ስንጠባበቅ አደርናሉ አሁን ጠዋት ተነሳሁና ወደ ግቢ ሲሄድ ገና ይሄ መጀመሪያው አሁን የሬጅስትራር ቢሮ አለ በሱም የብጣቡ በደቡብ በኩል ይሄ ሬጅስትራሩ አሁን ከደቡብ በኩል ያለ አዎ በሱ አሁን እንኳን ዩኒቨርሲቲ በሙሉ ሲፈርስ ያቺ ጽፈት ሚኒስቴሩ አሁንም አለች አለቻው ጥሩ ነው ያረጉት እንኳን አላፈረሱት እንኳን ለታንካልቻው አሁን እሱ ጋር በሩ ላይ እንሰል እሱ ታንቆማል ነገር አለ ቀጥሎ አደባባው ሲገባ በር አለ ደግሞ ልክ አደባባው እዛም ታንቆ ቆማል አሉ እማዶ ላይ ደግሞ የእንትና የክብር ዘበኛ እንትን ይታያል የሚኒስቴሮች ሁሉ ሾፌሩ አረ የሚኒስቴሮች ሁሉ መኪኖች እዛ እንትን አሉ ገባኝ አሉ አሁን ተነሳሁና ያው እዛ ሄድኩ ልክ እዛ አደባባው ለሰደ ለካ አይቶኛል መንግስቱ አሉ ከላይ አደባባው ይሄ አይደለም እዛ ክብር ዘበኛው ቢሮ ያው ፎቅ ላይ ወርዶ ከፎቅ ተቀበለና ተቀበለልና ደረጃውን አብረን ስንወጣ ምንድን ነው ስል ጊዜ የለም ትንሽ ጦር ሰራዊቱ ነገር አምጥቶ ለሱ ነው ጥንቃቄ ለማድረግ አሁን ለምክር ሁላችሁም ተሰብስበናል እዚህ ይልቅ እውነቱን ንገረኝ እያልኩ እየተነጋገርን ወጣን አሉ ወጣንና ቢሮው ገባልና እንዲህ ምንድን ነው መንግስቱ ንገረኝ እያልኩ ስል ባኩ ለጃን ሆይ ንገሯቸው አሁን አልጋውራሽን አንግሰን እንደዚህ መንግስት ለውጥ አርገናል ለጃን ሆይ ንገሯቸው የሚፈልጉትን ነገር ሁሉ በፈለጉበት ሀገር እናደርግላቸዋለን አይምጡ እዛው ይቆዩ አሉኛሉ ሲል ጊዜ እንዴ መንግስቱ ለካ የጌታህን ጠባይ አታውቅም እንደሰሙ በቀጥታ ወዲህ ነው የሚመጡት አልኩ ስለው ድንግጥ አላሉ ተደነገጠና ነገራችን ሁሉ አቁመን አሁን አልጋውራሽ ወዳሉበት ቤት ወሰደን እዛ ሲሄድ በር ላይ ሁለት መሳሪያ ይዞ እንትላሉ እሳቸው ክፍል ገባሁ እሳቸው ስገባ ምንድን ነው ስል ጊዜ ይሁንና ይሄንን እንትላ መንግስት ለውጡ ብለው ያንግሰናል ብለው እንትን ብለው እዚህ ያርገውኛል አልኩ እና በዚሁ እንዲሁ የተነጋገርን አሉ ቆየን እንግዲህ የሚነጋገሩትን ብዙ የሚሰውሩ ነገር አለ ቆየን እና የአይሮፕላን መጥቶ ሱፐርሶኒክ እንትን ባለ ጊዜ ያሰጋል ብለው ወደ እንትን ሰብስበው ወደ እንትን ወሰዱን ይሄ ጠቅላይ ሚኒስትሩ ቢሮ የጻፊ ዛዛ ክልሉ አሁን ይሄ ጠቅላይ ንጉሠ ነገሥቱ ጠቅላይ ፍርድ ቤትና ዋና ኦዲተር ነው የሆነው ይሄ ድንጋይ ከገንዘብ ሚኒስቴር በላይ ያለው አዎ ከገንዘብ ሚኒስቴር ጎኑ ላይ ያለው ጎኑ ላይ ያለው እና አሁንም እንዳለ ነው እንትን መሰለኝ ጠቅላይ ፍርድ ቤት እዛ ወሰዱን አሉ እዛ ወስደን ጥቂት እንደቆየን ደግሞ ያመችን ብሎ ግቢ ውስጥ ወሰዱ እዛ ግቢ ወሰዱና እኔና አልጋውራሽ እላይ እዛ ሆነን እንደዚሁ የተነጋገን ስንቆይ በኋላ ጠሩኝና ስወርድ ታች ቢሮ እዚህ የጃንሆይ ቢሮ እዛ ስወርድ የአሜሪካን አምባሳደርም መጥቷል የአሜሪካን አምባሳደር ግርማሜ መንግስቱ ኮሎኔል ወርቅነህና ጀኔራል ጽጌ ከእንትና ጋር እንነጋገራለን አሉ
ከአምባሳደሩ ጋር ምን እንደሚነጋገሩ ምንድነው የምትነጋገሩ ለማለት እንተነን አይነግሩ ነው ስንነጋገር ጀነራል ጽጌ ጢሙን እየገመደ ሪዙን ነው ሪዛቸው ሪዙን እየገመደ እርሶም ከነኝ ከልጆት ጋር ያቦካሉ አለኝ ምን አቦካል ሲወጡ ሊሸኙ ሲወጡ ነው እንዴ እኔ ምን አቦካለሁ ደም እንዳይፋሰስ ብዬ ነው እኮ እንተለመለው አልኩ እስረኛ ነው ወርቅ ነህ ምንም እንተን የሌል ሁሉ ጊዜ ሁለት የታጠቁ ሰዎች አጅበውት ነው የሚሄዱትና ግን ከነሱ ጋር አብሮ እንደሰራ ነው የሚያደርገው አሁን ከአሜሪካን አምባሳደሩ ጋር እንነጋገርና ያንን ለሀገሩ ለመንግስቱ ለማስተላለፍና መልሱን ይዞል ሊመጣ ሲወጣ ገርማሜና መንግስቱ ይሸኙታል ወደ ኋላ ቀረት አለና ኮሎኔል ወርቅነህ ቀረት አለና እባኮ እኔ አከሽዋለሁ በመልክት እንትን ከግቢ ውስጥ እንደውጣ አርጉኝ ባኮት ግዜ አባክ ሄድልኝ ቶሎ ሄድ እንትሉታል ወይ እንዳይገሉት ወይ አንድ ነገር እንት እንዳይሉት እንትን ብዬ ነው እንደ እንትን አለ እና ያ እንደገና በሶስተኛው ጊዜ ነው መሰለኝ የመጣ አምባሳደሩ የአሜሪካን አምባሳደር የተነጋገሩ ያን ለስቴት ዲፓርትመንት አስተላልፎ መልእክቱን ደግሞ መጥቶ ይነግሯቸው ይላል ምን መልእክት እንደሆነ ምን ሆነ እንደተነጋገሩበት ይሄን አይነግሩ ይሄ ሊታወቀ የሚችለው እንግዲህ የስቴት ዲፓርትመንት ያለ ሪፖርት ይፋ እሱ እንግዲህ ይወጣል ያ በጣም የሚያሳዝን ሪሰርች አድርገን እንትን ማድረግ አናውቅም እስካሁን እንትን አላለም። እነሱ ግን በልማዳቸው ማንኛውም ምስጢር እድሜ አለው። 50 ዓመት ይሁን ከመቶ ዓመት ብሎ እንደ ምስጢሩ ከባድነት እንትን ይላሉ። ዋናው እኔ እንትን እንደምለው የሚመክሯቸው ኩ ተስተካክሎ ውጤት እንዲኖር ነው። ዋናው ቀዳማዊ ኃይለ ሥላሴ ለመጣል ነው። ለምን ከአንዴ ሁለት ጊዜ አውሮፓን ጎበኙ። ገንዘብ ለማግኘት ጭሰኛል መሬት እንዲያገኙ ያው በአዋጁ መሰረት እንዲያገኝ ለማድረግ አሜሪካን ከኢትዮጵያ 3 ወር ተለይተው ያው ዞሩ አሜሪካን ዋናውን ካናዳን ብራዚልን ማን ሁሉ ጎብኝተው ሜክሲኮን ብራዚል ጎብኝተው ምንም ባዷቸውን ተመለሱ ከቲቶ ተማክረው በኋላ መስኮብ ሄደው 400 ሚሊዮን ሩብል ሲዘው ሲመጡ ምዕራብ ተናግቷል ያን ጊዜ ያው በዛ ገንዘብ ጭሰኛነትን ከኢትዮጵያ ስሩን ነቅሎ ለመጣል ህዝባዊ ኑሮ እድገት ሚኒስቴር ተቋቁሞ ጀነራል ሙልጌታ ያንን ስራ ላይ ለመዋል ሚኒስቴር ሆነው ሲሰራ ምዕራብ በጣም ተናግቶ ነበር። ሚኒስትሮቻቸውን በሙሉ ከቀዳማዊ ሥላሴ አስከድተው ተቃውሞ ይሄንን አይሆንም ብለው ያው ከሸፈው ቀር 400 ሚሊዮን ሩብልስ እኮ ስራ ላይ ገና አዋሳን ቆርቆረን እዛን ጀምር ነው እኮ ይሄ ነገር ከሸፈውና ሚኒስትሮቹ ይፈጃቸው በኋላ ጀነራል መኮንን ደነቀ ሲናገሩ መንግስቱ ሲከሽፍ መጀመሪያ የገደለው እንትን አለው ጀነራል ሙሉጌታ እሱ ተኩቶ በቀር መጀመሪያ እሱን ገደለው ከዛ በኋላ ነው ሁሉም እንትን ያሉት መጀመሪያ እሱ ላይ አነጣጥሮ የገደለው እሱ ነው ታዲያ እኔ ነገሩን ይያልኩ ከምጽፈው ለጽፈዋለሁ ለኡራ ስምሩ ቢናገሩት ኖሮ እውነቱ ነጥሮ ይወጣል ወደፊትም እኔ ማሳስበው ለታሪክ ተመራማሪዎች ይሄን ነገር ይሄን የታህሳሱን እንትን መርምረው እንዲያወጡና እንትን እንዲሉ ነው ኩል ድላይ ምነግርሽ ጀነራል ጽጌ ኮሎኔል ወርቅነህ የለው ዝውስት የሉበት እንደሚወራው አሁን አንዱ ጻፊ ነኝ መንግስቴ ያሉ ብዙ ተረት ይጽፋሉ በጣም ተረት በጣም የሚያሳዝናል ትውልዱን የሚያሳስት እናንተን የሉበትም እነሱ አንድ ነገር ልንገርህ ኮሎኔል ወርቅነህ አስተዋይ አርቆ አስተዋይ ብልህ ከሚባል ሰው አንዱ የኢትዮጵያ መሪ ለመሆን የሚችል ኮሎኔል ወርቅነህ ነው አርቆ የሚያይ እና መፈንቅለ መንግስት ውጤት ለማያገኝ መፈንቅለ መንግስት እሱ ተካፋይ ሊሆን አይችልም። ተመልከት ክብር ዘበኛ ራሱ ወታደሩ አያውቅም። አታለው ኃይለ ሥላሴ መንግስት ሊገለብጥ ጦር ሥራ የተነሳ ብሎ ነው እንትን ያለው። ክብር ዘበኛ ወታደሩ ራሱ አንድ ይሄን ሰጂ አየር ኃይል ያልተባበረበት እምድር ጦር ያልተባበረበት
ብሔራዊ ጦር ያልተባበረበት፣ የታጠቀ ፈጥኖ ደራሽ ያልተባበረበት እንዴት ውጤት ያገኛል ብሎ ኮሎኔል ወርቅነህ ያስተዋይ ትልቅ ሰው ውስጥ ይገባል። አሁን እሱ እዛ ውስጥ ገባ ማለት የማያውቅ አንድ አህያ በደዊ ማስተውል ማለት ነው። ምክንያቱም ውጤት የለውማ። ያ ሰው መቼም አንድ ነገር የሚያደርገው ውጤት ለማግኘት ነው። ይሄ ውጤት ሊያገኝ አይችልም በማንም እንትን በሚል ራሱ ክብር ዘበኛ የሚገልበጠው ያላወቀው እንዴት አድርጎ መፈንቅለ መንግሥት እንዲያደርግ ብዙ እንትኖች አሉ። ስለዚህ ኮሎኔል ወርቅነህ አሁን አለበት ብሎ እንደና ሁሉ የለም። ኮሎኔል አንጋጋው ስለ ወርቅነህ ነው እንጂ ስለ ጀነራል ጽጌ መጀመሪያ እስረኛ እንዲሆኑ ያዘዘው ኮሎኔል አንጋጋውን ነው እኮ። ሽጉጣቸውን ያን እዛ ለገርማሚው እንደ አፍራሹ እንትን ወልቤር መሰነባባቻ ላይ ግብዣው ወዳይ ናቸው ሁለቱ እዛ ሲጠራ ያን ጊዜ ነው ሽጉጥን ስጠኝ ብሎ የወሰደባቸው። አዎ ገና መጀመሪያ እዛ እንትኑ ላይ የወሰደባቸውና ከዛ በኋላ እንዴት እስረኛ እንዳደረጋቸው ሁሉ ኮሎኔል አንጋጋው ጽፏል። የዛሬው የጨዋታ እንግዳ ልዩ ዝግጅት ትኩረቱ በተለምዶ የታህሳስ ግርግር በመባል በሚታወቀው በከሸፈው የ1953 መፈንቅለ መንግሥት ሙከራ ላይ ይሆናል። ሸገር 102.1 የእናንተ ሬዲዮ። ደጃዝማች ጀነራል ሙልጌታ ቡሊ እንግዲህ ከአንድ አመት ያነሰም ቢሆን ያውቋቸዋል በቅርብና ምን አይነት ሰው ነበሩ ስለሳቸው ይንገሩ። ጀነራል ሙልጌታ እንደው በጣም ነው እኔ እሳቸውን ሳነሳ እንግዲህ በጣም ሁሉንም ያለፉትን እንትን አደንቃቸዋለሁ። አብሬ የሰራሁትን ምን ያህል ትጉ እንደሆኑ ምን ያህል ለሀገር እንደሚያስቡ ግን በተለይ ክቡር ራስ አበበ አረጋይን፣ ጀነራል ሙልጌታን፣ ኮሎኔል ወርቅነህን እጅግ በጣም ነው የማደንቃቸው። ብልሆች፣ አርቆ አስተዋይ፣ በጣም አርቀው ሰው ደግሞ የማስተዳደር የማግባባት እንዴት ተንከባክቦ የማያዝ እንትን ሰው የመገመት እግዚአብሔር የሰጣቸው በትምህርት የማይገኝ ግን እግዚአብሔር ይህን ጸጋ ሰጥቷቸዋል። ከንትን ከምሉ አሁን ራስ አበበ ቀደም ብዬ እንደነገርኩሽ ሲመጣ ደይጠንም ሆነ ማንኛውም ሰው በር ድረስ ሄደው ጌታዬ ብለው ጨብጠው አስቀምጠው እንደዚሁ በተቀበሉት አይነት ሸኝተው እንትን ብለው ነው የሚሄዱት። እናንትን የሚሉት ሙሉ ጌታም እንዲሁ ናቸው። ለጌታ በጣም ሰው አክብረው አነጋግረው ሰው ደግሞ መገመትና መመዘን የሚችሉ ናቸው። ኮሎኔል ወርቅነህም እንዲህ እግዚአብሔር ይህን ጸጋ የሰጠው ፈገግታ አለው። ሲያነጋግርሽ ፊላት ይዘ እንዴት ነው የሚባለው በሱ አይነት ነው የሚያነጋግርሽ። እናንት ነው በሚመች እንትን ሰው መገመት የሚችል እንትን። አሁን የኮሎኔል ወርቅነህ ቢሮ ኦፊሻሊ አይደለም፣ የአንቺን ቤት ቢሮ ነው። የማን ነው ይቻ የማንኛውም ቢሮ የቢሮው ነው። እንግ ከተፖሎ ሲያነጋግረሽ እንትኑ ጉዳዩ እዛ የሚፈጥሙ ቢሮው ጸሐፊው ማያውቀው እናንትን። አሁን ለአረር ሆኜ እንትን የመደበልኝ ቢሮው የሚያውቀው አልመሰለኝም። ገንዘብን ሲወጣ በደረሴ ለዛ አረገዋለሁ ነበር። ለዛም ሲመድብልኝ እናንትን ቢሮው የሚያውቀው አይመስለኝም። እሱ በእንትን ነው የሚሰራው በማንኛውም። በዚህ የተነሳ ጥሩ ሰው ደግሞ ይደግፋል፣ መጉዳት ሳይሆን እንትኑ። ጀነራል ሙልጌታ ምሄን ማንንም መመዘን እናንትን ማለት የሚችሉ ስራቸውን የሚያውቁ የጠነቀቁ ይህንኑ አውቀው ንጉሠ ነገሥቱ ያውቀው ቢሮቸው ጋር ቢሮቸው አጠገብ አድርገው የሚሰሩት ዋናው የሚሰሩት እኮ ጠቅላላ የሴኪሪቲውና የዋናው የአገር ከባድ የሆኑ ነገሮች ነው እዛ አጠገባይ እንደነገርኩሽ። ቢሮ ቀል አልወረዱም፣ ያው ታድሶ ለማየት ወረዱ እንጂ አልገቡም። ቢሮቸው ላይ እንደሆኑ ነው የሞቱት፣ ቢሮቸው ላይ ነው እንግዲህ ያ ነው። ስለዚህ ጀነራል ሙልጌታ አንድ ሰው የሳቸው መገደል በጣም የሚያሳዝን ነው። ያው እንግዲህ ጀንኮች ብሎ ሁሉንም ንፍቻቸው ነው። በተለይ ደግሞ እነ መንግስቱ እኮ ራሱ ጀነራል መኮንን ደነቀ ሲናገሩ በዶሬ እንደሰማቸው መጀመሪያ መንግስቱ ተኩሶ የገደለው ጀነራል ሙልጌታ ነው። መኮንን ደነቀ ሲናገሩ እሳቸው በኩረሩ አገር ለኢትዮጵያ አስባለሁ እንትን የሚል ሰው እንዲህ ያሉ ሰዎች ይገላል። ራስ አበበ ምንም አይስሩ፣ ራስ አበበ ይገደላሉ። ለሀገር የሚሰሩ ጀንኮቹን ለማስወገድ ነው። ያም ሆነ ይህ እኔ እንግዲህ ምን ብዬ ልንገርሽ፣ ጀነራል ሙልጌታ እጅግ ጨዋ እጅግ ጥሩ አድርገው ለአገር የሚያስቡ ጥሩ አዋቂ ኢንቴሊጀንት እንግዲህ
ኢንተሊጀንት የሆኑ ሰው መምራት የሚችሉ ሰውን እንትን ምሉ ስራቸውን አጠናቀው የሚሰሩ ጠቅላላው ደግሞ የኢትዮጵያ ሴኩሪቲ በጃቸው ያዙና ከንጉሰ ነገስቱ ጋር ሴኩሪቲውን ብቻ ሳይሆን የአስተዳደሩ ማንኛውም ለራስ አበበ ያን የሰጡት እንደነበር ሁሉ ለሳቸው ነው ሳቸው ናቸው ቢሯቸው አጠገብ እንትን የለው እንደቀረው ሚኒስቴር ሁሉ እዛ ቆሞ ተራ ጠብቆ አይደለም ስልክ አንስቶ ጃንሆይ ልምጣ ብሎ ደውሎ በቀጥታ ለመቆም የለም ይጠብቋቸዋል እዛ አነጋግረው ወደ ቢሯቸው ነው እንትና ምን ሊሆን ኮሎኔል ወርቅነህ ኮሎኔል ወርቅነህ የሚቀሩትም ሁሉ እንዲህ ነው የነሱ እና እኔ እንግዲህ አብሯቸው የሰሯቸው እንግዲህ እርሶ ራስ አበበ አረጋይ አቶ መኮንን ሀብተወልድ ጀነራል ሙልጌታ ቡሊ በታህሳስ ራስ አንዳርጋቸው መሳይ መጀመሪያ ለተወሰነ ጊዜ ነው ሁለት ጊዜ ነው ቶሎ ተቋረጠ እንጂ አንድ ጊዜ በታህሳስ ነው እንግዲህ የሚገደሉት የሚገደሉት እጅግ በጣም የሚያሳዝን እንግዲህ አቶ ገርማሜ ገርማሜ አሁን ምን ተናገረ? የተለያዩ ሰዎች ለርሶ ነግረውታል ከርሶ በተጨማሪ አሁን ለውራ ሰመሩ ስለ ገርማሜ ነገሩኝ ልንገርሽ የነገሩን ለኔ ብቻ አይደለም ለቀኛዝማች ወልደማኑኤል ገርማሜ ዘመዳቸው ነው ራሱ ለራስ ሰመሩ አሁን ዘመን ነው ዘመዳሉ አሜሪካ አምባሳደር በነበሩ ጊዜ ተማሪዎችን እየሰበሰቡ ለኢትዮጵያ ወደፊት እንዴት ነው ከድህነት የምታወጡት እንዴት ነው ስለሚሰሩት እንትን እያረጉ ያነጋግሯቸዋል ያነቃቋቸዋል ስለ ኢትዮጵያ ድህነት እንዴት አድርገው መስዋዕት ይሆኑ ከድህነት ለማውጣት እንደሚገባቸው ይሄን ሁሉ ያነጋግሯቸው ሲያነጋግሯቸው ገርማሜ ሁሉም እንብዋያለን በሰላም ወይ መንገድ ግን እንትና ደፋር ነው አሉ ገርማሜ የሚናገረው ሁሉ የሚያረገው ነገር ሁሉ ደፋር እንትን ነው አሉ በኋላ ከአምባሳደርነት በተመለሱ ጊዜ ለጃንሆይ ስለ ገርማሜ ይነግሯቸዋል። ሁሉን ለጃንሆይ ይሄ ልጅ ደፋር ነው እና አነጋገሩም ይሄ ነው ብዬ ነገርኳቸው አሉ። አይ ከጥፋቱ ይማራል ግድ የለም ይሁን የሚያደርገውን እኮ መናገር አለበት እንትን ማለት አለበት ግን ከጥፋቱ እንትን ከሆነ ይማራል ግድ የለም አለ። የለም አስተያየት ሁሉ ጥሩ አይደለም ጃንሆይ ብዬ ነግራቸዋል አሉ። ሌላው እንደተመለሱ ዚህ ከውጭ ኑራሱ ምሩ እንደተመለሰ ተማሪው መመለስ ጀመር ቤታቸውን ጉለሌ ተዋዩ እያሉ ይሰጧቸዋል ያ ቤት እንዳጋጣሚ ገርማሜ ነው መሪ የቤቱንም ቁልፍ ምን ሁሉ ያዘ ነው አሁን እዛ ሲዋዩ ተደባደቡ ተጣሉ ቤት ሰማሁ ምንድን ነው በሀገር ውስጥ የተማር አንተ ህንድ ነው የተማርከው አሜሪካ አንተ እንግሊዝ ነው ያልክ መበላለጥ አምጥተው ሐሳብ ሲያቀርቡ በሐሳብ እንግዲህ የታችኛው በአገር ውስጥ የተማረው ወይም ደግሞ ህንድ በእንግሊዝኛሉበት አይደለም በዛ በትምርታቸው መበላለጥ ተደባደቡ ሲደባደቡ እኔ ጠራሁና ዋኖቹን እንዴ እኔኮ ይሄን ሰጣችሁ ተስማምታችሁ ስለ አገር በአገራችሁ እድገት እንድትነጋገሩ ነው በትምርት መበላለጥ እዛ እየተጣላችሁ እንድትደበደቡ አልፈልግም ቁልፎን ስጡኝ አልኳቸው አሉ። ይሄ ሲሆን ገርማሜ ነው እምቢ አይዳለኛሉ እምቢ አይዳለኛሉ እምቢ ሲለኝ ሰው ታማክር ግድ የለም አሁን እነሱ ሁልጊዜ እዛ ላይ እንትን የሚል የለም ዘበኛውም ሜርሶው ነው ቆልፈው ሲሄድ ሰርስሮ በብረቱ አውጥቶ እንትኑ ለውጡት ቁልቁን ለውጡና እንደሱ አድርጌ ለጎጤ ከለከልኳቸዋል አሁን የሚወራው ስለ ስብሰባው ስለዛ ሌላ ነገር እነ መንግስቱ ተካፋይ የሆኑ የሁሉ ውሸት ነው የሁሉ ውሸት ነው እሳቸው ያኔ ስለጣጣሉ ትላርጉ ይሄን ደግሞ እኔ አገር ግዛት በነበርኩ ጊዜ እኔ ተካፋይ እዛ አልነበርኩም ከገርማሜ ጋር እንደነገርኩስ አንድ ሆነ ሰው ገርማሜ ኃይለ ማርያም ከበደ ገርማሜ አቶ ሳህሌ እልዩ ጸሐፊ ምክትል አቶ ሳህሌ ራስ አበበ ናቸው እሱ አላማው ዛይ ሆኖ መጀመሪያ ስለ ሀገር ግዛት ተለማምዶ እንትን ሲል ሚኒስትር እንዲሆን ነው ዛይ ተደረገው ኃይለ ማርያም ከበደም ደጃ ብርሃን መስቀል የመሬት ይዞታ አሁን መሬት ይዞታ ሚኒስትር የተባለው ዛ የመሬት ክፍል ተብሎ ሀገር ግዛት ነበር ያለው የዛ ምክትል ሆኖ መሬት ይዞታ ሚኒስትር እንዲሆን ነበር ዛ የተባለ እንትን የተባለ እንዲማሩ ታዲያ እኔ በግል ጥሩ አድርጌ አውቀዋለሁ ስለ እንትኑ ሲወያይ እንዲህ እንወያያለና እንደዚህ ሲሉ ተጣልተውም ሲበተኑ እኔ አልነበርኩም በሀገር ውስጥ ያን ጊዜ ውጭ ሄጃለሁ እና ዝርዝሩ ይሄ ነው። በጣም የሚገርመው ወይም ኢትዮጵያን ብቻ ይሁን ወይም ሌላ ሰው አንድ ነገር ጫፏ እናገኛ እየቀጣጠልን እናሳምረን ያችን መናገር ደጃዝማች የአቶ ገርማሜ
ከታህሳስ በፊት ከአሜሪካ እንደመጡ በመጀመሪያ ሀገር ግዛት አብራችሁ ተሰራላችሁ ከዚያም ወላይታ ይመደባሉ አይደል? አሁን ወላይታ በቀጥታ አልሄደም። ገርማሜ በ66 መጣ በ53 መጀመሪያ ላይ ኩሁን 6 አመት ነው 53 ሙሉ እናርገው እናንተ እንድል እርግጥ በጥቅምት ነው የገባው ሀገር ግዛት 46 47 48 49 50 51 52 7 አመት ኢትዮጵያ ውስጥ ከአሜሪካ ተመለሰው 7 በዚህ በ7 አመት ውስጥ 4 መስሪያ ቤት ነው የተዛወሩ አይደል ሀገር ግዛት ሚኒስቴር ነው እዛ እንደውም ረጅም ጊዜ ነው የቆየው እናንተ ነው ያለው ምክንያቱም ወደ 2 አመት ከኔ ጋር በ48 ነው ወጣው የተባለው እንደሰማሁት እቃ ግዢና ጡረታ ሚኒስቴር እዛ ነው የገባው እዛም ጥቂት እንደሰራ አልስማማ ይላል እንትን ይላል ጃን ሆይ ያን ጊዜ እንግዲያው ልክ እኔ እንዳደረኩት እኔ ዱባይ ነው ሚኒስቴር ፎርስ ቀን እንደሸፈፍኩት አይደል ወደዛ እንደላኩኝ አይነት አው እንግዲያው እንደልብህ እንድትሰራ ብለው በኋላ እሱ ጠይቆ 30 ሺህ ብር ሰጠው ወላይታ አለጉት ከእንትና ሶስተኛ መስሪያ ቤት ቤት ወላይታ አው ወላይታ ሄደ 30 ሺህ ብሩ ምን ማድረጊያ ነበር እሱ የለመለው እንግዲህ እዛ እንግዲህ ዛሄደህ እንደልብህ እንድትሰራ ብለው መክረውን ተሲያረጉት ስጡኝ ገንዘብ ይላቸዋል ለማረክ በትምርት ለመቀስ 30 ሺህ ብር ከልዩ ጽፈት ቤት ነው የተሰጠው ያ ይሰጠውና ሲሄድ 30 ሺህ ብር ማለት 30 ሚሊዮን ነው አንድ ጊዜ ፊደሎች በ5 ሳንቲም እንትን ነው ይሄ በሰሌዳ ትልልቅ ተስፋ ገብረ ስላሴ ያሳተሙ ምሽጡታል ፊደል ገበታው ትልልቅ ሰፊ ግርግዳ ላይ ግርግዳ ላይ አንድ ቦታ ለጥፎ ብዙ ህዝብ እንዲማር ማለት ነው እሱን ብዙ ሺህ ሰሌዳው ይደሶ ይላል እዛ እዛ ከሄደ በኋላ ለማስተማር ሰው ነው ህዝብ እዛ ቄሱም ዲያቆኑም ሰራተኛውም እንትን በትርፍ ጊዜው ህዝቡን ሁሉ እንድማር ማንበብና መጻፍ እንዲችል አዎ ወላይታን አነቃነቀው 8 ብር ይከፍላቸዋል ደሞ ለሚያስተማሩት 8 ብር በዛን ጊዜ ብዙ ነው በጣም ብዙ ነው አሁን እሱ አይወራም አንዳንድ ሽማግሌ ብቻ ነው የሚያውቁት ሌላ ነገር ነው የሚወራው እናንተ አሁንስ በዚህ ቀሰቀሳል ሁለተኛ ደግሞ ባላባቱን ባለርስቱን ሪጀክት ያደርጋቸዋል ስር ነቀል ለውጥን ማምጣት አዎ ስር ለውጥ አሁን ለምሳሌ ቢሮ ባለጉዳዮች ይመጣሉ በብዛት ወጥቶ ባለጉዳዮች የሚመርጠው ይሄ ጨርቃ ጨርቅ ያለበሰውን ምን ወንዶ መጀመሪያ አነጋግሮ እንትን ብሎ ሄደ የቀረውን እንትን ነው በተለይ ባላባቶቹን ማለት እስከ ጭራሹ ያስደርስም አዎ ህዝብ አሰፍራለሁ ይልና ከባላባቶች መሬት ሙልጭ ያደርግና እኔ በኋላ ወስድና አበላ የሚባል ወባማ ቦታ ነው በጣም ወባው እንትን ነው እዛ ያደርጋቸዋል ባላባቶቹን የከባላባቶቹን እንትን ያነሳው መሬት ላይ ያነሳቸውን እና ስር ነቀል ለውጥ ሲያረግ ወላይታ ባለርስቱ በ178 ባለርስት ነው የዘር ርስት ነው ሸማ ይባላል የዘር ርስት ነው ከዘርዘር የሚተላለፍ ነው አደፍጠኛ ምን አንድ እንትን ያሉ ነው እንጂ አደፍጠኛውም ጭሰኛ ነው ግን መሬት ያላቸው ደግሞ አሉ ይሄን ያህል ብዙ ግን 78ቱ በእንትን በሴንሰስ ጊዜ ባለርስት ነው ባላባቶቹ ምክንያት ያገኙ ይቀሰቅሱታል ባለርስቱ እንግዲህ መሬት ሊነቀልህ ነው ብለው ያንን እንትን ሲቀሰቅሱት ካቲካላ ያጠጣና እንትኑን ፈረሱን ካቲካላ ሲያቀምጥ ፈረሱ ያብዳል ጦርነቱ ሙላይታ እንትን ሲያደርግ ትንሽ ካቲካላ እንትን ሲለው አዎ እንትን ሲግተው አረፋ እየደፈቀ እንትን ከዛ ሶርዶን ድብልቅልቁ ሲያወጣ በፈረስ እሱን እንትን ለማድረግ ሊያስፈራራ እኔንም ሞክረው ነበር አልቻሉም በኋላ ይሄን ሲያደርግ ክብር ዘበኛ ተሄዶ ነው ከዛ ያወጣው ህዝቡም ያን ለውጥ ስላደረገ እንዲሁ በጣም ነው ያገነነው እኮ እንትን እና ይወዱታል እንግዲህ በጣም አሁን ባላባቶች ናቸው እንግዲህ ጣላቸው ነው ባላባትና ባለርስት ባለርስት አልወደዱም እንትን አይሉ ወጣ ከዚህ ጋር ምን ነበር አንድ ምክትል ቀኛዝማች ዋዲሎ ቢባል ምክትል ወረዳ አስተዳዳሪ ነበሩ እሳቸው ያጫውቱኛል እና ያጫውቱኛል ምን ነው የሚያጫውቱኝ እኔ አስተዳደሩ ሄደው ምክትል ወረዳ ዳሞት ወይዴ ውስጥ ምክትል ወረዳ አስተዳደር ይሄዳለሁ አሉ ወደ ቤቴ ሲሄድ
እሱ ወደ ቦዲቲ ለመሄድ ከኋላይ በመኪና ከተፈላሉ እና ሲሄድ አሽከሬ ከፖርታይን ይዞ ጠመንጃ ይዞ ከኋላ ይሄዳል አሉ። ከንገና ውረድ አለኝ አሉ። ወረድኩ አሉ። ሸገዜ እሱን በል ከፖርታውና ጠመንጃውን ተቀበላሉ። ተቀበልኩ አሉ። ያንን አሽከሬ ውጣ ሲለው ጊዜ እምቢ አለው። እንደግራ ገባውና እምቢ አለው። በቅሎ ላይ ፈረሱ ላይ ፈረስ ነው እዛ ቅሎ ብዙ የለብዘ እንትን ነው። በኋላ ውጣው ጭቅጭቅ ጀመር እምቢ ሲለው እሱ ሄዳሉ። በኋላ ያ አሽከርየው ምን ማአታ መጣብን ጌታ ቦላ ይታለ ጌታ ምን ማአታ መጣብን ብሎ ተደስቶ ሄደ። እሱ ስር ነቀል ባለ ቅርማንቤ ጥሩ ሰው ስለ ኢትዮጵያን እንድታደግ የሚፈልግ ግን ኮሚኒስት ነው። ይሄ እንግዲህ ጥርጥር ምንም የለውም። አሜሪካኖቹ ሁሉም እንትን እኛም ጭምር ሁሉም ሚኒስቴሩም ሁሉም በኋላ የሚያውቀው ነው የሚያውቀው ነው። ስለዚህ ስር ነቀል እንትን ለማድረግ በጣም እንትን ነበር። ደግሞ ሚኒስቴሮቹን እጅግ በጣም ይጠላቸው አገር ገዢዎች ሚኒስቴር መፍጀት ነው የእሱ እንትን። እንግዲህ እንትኑ ይሄ ነው ጠቅላላው እንግዲህ ስለ ግርማም ያለው እና እንትና። አዎ እንግዲህ እነኝ ብዙ ሰው ማያቃቸው ነገሮች ናቸውና ማንሳቱ ጥሩ ነው ብዬ ነው። አዎ ግርማም ሁለት ዓመት ሳልላ አብረን መስራታችን ብቻ ሳይሆን ከዛም ወዲህ በየጊዜው አጋጣሚ ሆነ ስንገናኝ እንጫወታለን። ደግሞ ከኩ ያው ሁለት ቀን ሶስት ቀን በፊት ከኤርፖርት በቀጥታ መጥቶ እንትን ያለው እኔ ጋ ነው ተዋይተን ሄደው እና እንትን ያው ኩም የተነሳበት ድርዝሩ ይሄ ነው። ዋናው እንትኖችን ለመፍጀት ነው ለመፍጀት ነው። አሜሪካ አምባሳደርም እዛ የመጣው ጃንሆይ በተለይ ጃንሆይ ነው። ሚኒስቴሩንም እሱንማ ምዕራቦች ገንጥለው ወስዳቸዋል እንትን ብለዋቸዋል። ይሄ ሁሉ ሪሰርች ሆኖ በዶኩመንት አለ። በመንደሲዝ ብዙ ከተቃጠሉት የተረፉት ዶኩመንት አለ። ይህን ሁሉ ማጥናት ይቻላል። ከውጭም ዶኩመንት ፈልጎ ይህን ሁሉ ዝርዝር አድርጎ ማወቅ ይቻላል። ያስፈልጋል። አዎ አድማጮቻችን፣ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። በዚህ በጨዋታ እንግዳ በተለምዶ የታህሳስ ግርግር እየተባለ የሚጠራውና በ1953 የተደረገው መፈንቅለ መንግሥት ዙሪያ የተለያዩ የዓይን እማኞች በቅዳሜ ጨዋታ ያጫወቱን ብዙ ነው። ለዛሬው እዚህ ላይ እናበቃለን። ሳምንት ስንገናኝ ታህሳስ በርሶም በኩል ከፍተኛ ሀዘን የደረሰበት ጊዜ ነው በግሉ እና ግን ደግሞ ስራ ላይ ነበሩ። በአንድ በኩል ህይወቱ የተረፈው ስራ ላይ ስለነበሩ፣ በሁለተኛ በኩል ደግሞ አባቱ ተገለዋል። በዚህ ጊዜ እንግዲኛ በረሃ ልባት ንገራት የተነበት ነው። በሀገር ውስጥ የሆነ ነገር አለው ወይ ብዬ ጠይቃለሁ። አቶ ኤልማም አይ ከአዲስ አበባ መጣሁ ትናንትና ነው ያለ ነገር ማስታውሰው ነገር የለም ምንም አላውቅም አሉ። ምን እንደሆነ ያን ይሄ የሚገፋፋኝም አላወቅኩም። ኧረ ታዲያ ወይ በስልክ ምን እንጠይቅ እንደሆነ ብዬ ስል ስልክም የለም ይሉኛል። ሬዲዮ እንግዳውስ ሬዲዮ ይከፈታል። ሬዲዮ በሚከፈትበት ጊዜ እና እዚያ ሬዲዮ ላይ ልዑል አልጋ ወራሽ ሲናገሩ በድምጻቸው እንሰማለን። ያኔ ትልቅ ድንጋጤ ያድርብናል። እኛም በግርማዊ ጃንሆይ ምን ቢሆኑ ነው? እኔ እዚህ አውራ ጎዳና ሬዲዮ ስላለን እዚያ ችላንድር በሬ ውስጥ ሆነን ከፍተን ስንጠይቅ የአውራ ጎዳናው ሰራተኛ ባለህበት እርጋ አለና ዘጋብኝ። ምን ማለት ነው? ልዑል ራስ መንገሻ ስዩም። ነገሮች ቢሞከሩ ንጉሱም የማይሰሙም የማይመለሱ ሲሆን ወደ አድማ ተለወጠ ነገሩ ሁሉ ተለወጠና አሁን ጃ መንግስቱ፣ ገርማሜ፣ ወርቅነህ ሶስቱ ይሄን ይቋጩ እንጂ እነሱም በዘርፋቸው ሰዎች የያዟቸው አሉ። እኔም ሳላውቀው ቀስ አርጌ ለካ እዛ ውስጥ እንሽራትች እየገባሁ ነው ያለሁትና አሁን ነዳጅ ሙላ እና እሺ ሄድኩ። አቶ ብራኑ አስረስ። የሌሎችንም ምስክርነት ይዘንላችሁ እንቀርባለን። አሁን ምን እንሰነባበተው ሙዚቃ በመጋበዝ ነው።
ሸገር 102.1 የናንተ ሬዲዮ።